አቀንቃኙን አቡዘለቀን ወድጄ በቃ ህይወቴ ተመሰቃቅሏል ለምትልም የታደሰ አድማጮች አጣማጅን ፍለጋ ላይ በዝነኞቻችን ፍቅር ተዚላል በፍጹም እኮ ከአረብ ሀገር አንድ አድማጫችን ደውላ ባንተ የተነሳ ካሰረዎቿ ጋር ተጣልታለች አንተ እኮ ሰው አይደለም እንዴ አሁን ተዚያለኝ ለካፍሴ እስቲ በሰይፉ ፍቅር ያበዳችሁ ካላችሁ በስልክ መስመር ይደውልልኝ ቻውን ደዊ በታዲያ በጣም ብዙ አለ በነገራችን ማለት ግን እናንተ አይመጣም እንዴ ነው ስለማታቀርቡት ነው ይሄ መጣው ታዴ ያው እንጠብቃለን እና ያለን በኔና በሰይፉ የለም ታዴ እንደውም በቃ በቲፖ አብጄ አለ አንድ የሆነ ካፌ ያስተናጋጅ ነው በቃ እንዲህ እንጂ በፍቅሩ የለም በቲፖ አብጄ በእኔ ቲፕ ሰጥ እንደሚያደርጉ ታውቃለህ ታዴ ቀርስተሃል ነው ዳና ሰዳንተ አጥብሎ ማለት ከተባለ ሰው ነው ለምንም አልታደልኩም ነው ለማለት የፈለከው 20 ሳንቲም እየሰጠት እስኪ ፕሮግራም ታሪያስ አዲስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው ከመልክቶች በኋላ እስኪ አጣማጅን ፈልጋ አጭር ነች እንስማና እንመለስ ለፍጹም ጥያቄ ካላችሁ ነገሩን ሄሎ ዲ ጀምራል ዲያስፖራ ወገኖቻችን በእያላችሁበት ባል እየመጣ ነው ድምጻችሁን አሰሙን ታሪያስ አዲስ Hello. እንደምን አመሸሽ እህታችን? እግዚአብሔር ይመስገን። አለን ይመስገን አምላክ። ባለፈው ቴክስት አርገሽ ነበር አይደለ? አህ። እስኪ ቴክስቱን አስታውሽኝ። ስላቡሽ ነው? አረጋ ብለሽ ንገሪኝ ምንድን ነው ያልሽኝ? ያው ባገኘው ደስ ይለኛል ወድጄዋለሁ ስላምላካችሁ ብላችሁ ምናምን ብያለሁ ከድምፅ ያቡሽ ዘለቀ ፍቅር ይዞኛል ፍቅር መሆኑ ተረጋግጧል እንዴት ተረጋግጠ ያረጋግጥሽበትን መንገድ ንገሪና ምክንያቱም ያለሽበት ሁኔታ አሳሳቢ ከሆነ እኛም አቡሽን እናፈላልግ አለበዛ ዝም ብሎ ከአንገት በላይ ከሆነ እንቶ ከአንገት በላይ አይደለም ከአንጀት ነው በለው እንዴት ልትወጁሻልሽ ወይም ደግሞ ወደ ፍቅር እንዴት ሄደብሽ ጉዳዩ? በዘፈኑ ላንቺ የተፈጠረ ይመስልሻል አቦሽ? ምን እንጃ እግዚአብሔር ነው ስሙን ያውቀው። ይሄን ጉዳይ ከኔና ካንቺ ውጪ ሌላ ማን ያውቃል? አንድ ሰው ብቻ። ማን ነው ያ ሰው? እህቴ። ምን አለች እህትሽ? ምን ትላለች? ፋን አጣፊ አለች። ጻፊ ግድ የለም ታዲያስ አዲሶች እነሱ ሊያገናኙሽ ይችላሉ አለች። ታላቅሽ ነሽ ታናሽሽ ነች? አረ ታላቅ ነች። ተማሪ ነሽ አሁን? አራተኛ። ኦ እንዴት ነው አቡሽ ፍቅር ከሰራሽ አላስተጓጉለሽም? አይ ያው መስራት ግድ ስለሆነ በውስጥ ያው ታስባለት ይጨነቃል። ከዛ ውጪ ያው እሱ ለማግኘት ጥረት አላረክሽም? ኧረ አላረኩም። ካሁን በፊት ወደሽ ወይ አፍቀረሽ ታውቂያለሽ? አዎ ተማሪ እያለሁ። አሁን ደግሞ ሰራተኛ እያለሽ አቡሽን በሁለቱ ፍቅሮች መሃል ያለው ልዩነት ምንድነው? ማለት ከብዙ ጊዜ በኋላ ማለት ነው። እንዴ ፍቅር ስሜት ሲሰማሽ? አንደስ ነው ማለት ነው። አይ ያን ያህል ልሽ ትልቅ ነገር መስሎ የነበረ ሳይው ድምጽሽ ውስጥ በጣም የመንሰፍሰፍ የመጓጓት ነገር አለየምና እሱን ለማግኘት ያረኩትን ጥረት ትቻለሁ። እንዴ በቃ ያን ያህል ስር የሰደደ ያቡሽ ፍቅር ያስቸግረሽ አልበላል ጠጣ ያልሽ አልሰራ ያልሽ አይነት ልጅ አይደለሽም በቃ ወደድሽው የምታገኙ አይነት ነገር መሰለኝ እንዴት ነው እንደዛ ሳይሆን ነው አይደል አንዳንዴ ብቻ እግዚአብሔር ያለልህን ነው እንጃ እንዴት በምን አማርኛ እንደሚገልጸው አላውቅም ኦሮምኛ ትችያለሽ ኦሮምኛ ያው ብዙም ባይሆን ትንሽ ትችያለሽ አካ ማቡሽ ነጋ ነጋፍያ አውራት እስኪ አቡሽ ባንተ ፍቅር ተሰቃይታለች ሰላም ሄሎ ሄሎ ተናፍልኝ አቡሪሽ ጥልን ሰላም ነው ሰላም ነሽ እግዚአብሔር ይመስገን ሁሉ ሰላም ስራ አሪፍ ነው ሁሉ ሰላም አዎ ቴፉ የሚለው ነገር እውነት ነው አዎ በጣም ይገርም ነው በነገራችን ላይ በጣም ለሰጠሽኝ ፍቅር አድናቆት ወዘተ ሁሉንም በጣም አመሰግናለሁ። ያው እንግዲህ በእንደዚህ አይነት በአርቶ ዓለም ውስጥ ብዙ ነገሮች ይኖራሉ። ሰው ይደነቃል፣ ይወደዳል። ከዛም ባሻገር ሌሎች ነገሮችም ሊኖሩ ይችላሉ።
በአሁኑ ሰዓት ላይ ግን እኔ ምናልባት ብዙን ጊዜ እንደዚህ ሚዲያ ላይ አላወራም፣ ግን ያው ጓደኛ አለችኝ። የአንችን ጥያቄ ምናልባት እኔ እንጃ እንግዲህ ሴፉ ልትረዳኝ ትችላለህ በዚህ ነገር ላይ ነው። ምናልባት አቡሼ ስላንተ ብዙ አላቅም፣ እህታችን ግን በፍቅርህ ተሰቃይታለች፣ ምናልባት ሰምታትም ሊሆን ይችላል። እና እንዲህ አይነት ነገር የሚያጋጥም ይመስለኛል አይደል? አርቲስት ስትሆን በተለይ ልክ ነው። አዎ፣ የሁሉም መሆን ደግሞ አይችልም። አንድ ሰው የሚፈጠረው ለአንድ ሰው ነው። አዎ፣ ልክ ነህ። እና በጣም አከብራለሁ ጥያቄዋን። እና የዚችን ግን ለየት የሚያደርገው የቤዛይትን እህቷ ነች፣ ታላቅ እህቷ። በጣም ሲበዛባት ጊዜ ማማከሩ ግድ የለም ደውዬላቸው ብላ እኛ ጋር በጣም ስለ አምላክ ብላችሁ ልመናው በጣም ጠንከር ያለ ነው እና መደወል አለብን ማገናኘት አለብን ብለን ነው። እርግጠኛ ነኝ እንዲህ አይነት መልሶችን ጠብቀሽ ነበር ብዬ አስባለሁ። ትጠብቃለህ። 50/50 ነበር በፊትም ስራዎቹን ብዙ ማለት ደስ ይላል፣ ግን ያው እግዚአብሔር ያለ ነው የሚሆነው። ስራዎቹን እየከታተሉ የማየት ነገር አለ። ከዛ ውጭ በቀን ውስጥ ያቡሽን ዘፈን ስንት ታደምጫለሽ? አረ ሁሌ። የትኛውን ዘፈን ነው በጣም የምትወጂለት? ሁሉንም። በተለይ አሁን ቅርብ ጊዜ ላይ ያወጣው አዲሱ ፉላንዬ። እንግዲህ መልሱ ምን ፈጠረብሽ? እሱን ከማድነቅ ያግድሽ ይሆን? አረ ምን የምትላት ነገር አለ? በጣም ነው በፍቅር ያስያዝካት አቡሽ፣ ማውራት ሁሉ አልቻለችም። ያ ምናልባት እንግዲህ አላቅም፣ በእንደዚህ አይነት ነገር ላይ ግን መራፋት ሊከብድ ይችላል እና ነገር ግን ደግሞ እኔ አሁን ያለሁበት ነገር ጓደኛ አለችኝ። ስለዚህ እሷንም ጥያቄ እያከበርኩኝ ለሰጠችኝ ፍቅር ለሰጠችኝ ክብር ግን በጣም አመሰግናለሁ። በስራዎች የተደሰች ነው የምትላት? አዎ። እህታችን እንደው አቡሽን ካገኘሽ አይቀር ምን ማለት ትፈልጊያለሽ? እንጃ በቃ እወደዋለሁ፣ አከብረዋለሁ። አንዴ ግን ባገኘው አንተ ጓደኛ ይገኛል ለሰላምታ፣ ሌላ ለማውራት ሳይሆን ሰላም ብለው ብቻ ዝም ብሎ መጨበጥ ብቻ በቃ። አቡሽ አንተ ባለህበት እንደው ልጨብጠው ነው የምትለው? እሺ፣ ችግር የለውም መጨበጥ ብቻ ችግር የለውም። እኔም አመሰግናለሁ፣ እግዚአብሔር ያክብርልኝ። የት ነው ያለኸው አሁን? አዲስ አበባ ውስጥ እንዳሉን ሰምቻለሁ አቡሽ። አዲስ አበባ አይደለሁም፣ የጀልጅሉን ቪዲዮ ክሊፕ ለመስራት ወደዚህ ቦረና መጥቼ ቦረና ነው ያለሁት አሁን። የት ነው ተወልደ ያደግከው አቡሽ? እዚሁ በሁለቱም ክልሎች ነው ያደግኩት እኔ፣ ቦረናና በጉጂ ክልል መሀል ማለት ነው። በሁለቱም ብዙ ጊዜ በስራዎች የምታንጸባርቀውም እሱን አካባቢ ነው በአብዛኛው? አዎ፣ ያው ተወልጄ ያደግኩበት ባህል ስለሆነ ስለማውቀውም ለዛ ነው ወደዚህ። ከህዝብ ጋር በጣም ያስተዋወቀና አሁን በየናይት ክለቡ የማይጠፋው ዘፈን ፎላንዬ ነው። ፎላንዬ? አዎ፣ ፎላንዬ የቡርጂና የኦሮምኛ ቋንቋ አለበት እና ባህሉ ግን የቡርጂ ባህል ነው። ቡርጂ ማለት ወደ ደቡብ ማለት ነው። ወደ ደቡብ? አዎ፣ ደቡብ ውስጥ ነው። ለእኛ ግን ያው 100 ኪሎ ሜትር ነው የሚርቀው። እዛው አካባቢ ነው የተወለድክበት አካባቢ ማለት ነው? አዎ፣ እዚህ አካባቢ ነው። አልበም የለህም አይደል? እስካሁን አለኝ አልበም አለ? አልበም አለኝ። የመጀመሪያው አልበም እንደውም እኮ አማርኛና ኦሮምኛ የተቀላቀለበት አለኝ። ሙሉ ኦሮምኛ አለኝ። ዋው! አሁን በተለይ ሰሞኑን ያወጣቸው ነጠላ ዜማዎች ናቸው ከአልበሙ በላይ ከህዝብ ጋር የሚያስተዋውቁ የሚመስሉኝ። ተሳሳትኩ? አዎ፣ እዛው አልበም ውስጥ ያለ ነው። ጃልጅሎ የሚል አልበም አለና በጃልጅሎ አልበም ውስጥ ናቸው እነዚህ አሁን ሁለት ቪዲዮ ተሰርቶላቸው የተለቀቁት ሙዚቃዎች ከዛ ውስጥ የወጡ ናቸው። ዋው! እንግዲህ በአዲስ ያለው ነገር በጣም ጥሩ ነው። በአዲሱ ሚውዚክ ቪዲዮ እንደምትመለስ ተስፋ እናደርጋለን። በሰላም ተመለሱ ብያለሁ። ፎላንዬን ለእህታችን ጋብዣለሁ። እህታችን ጠንከር በይ፣ አይዞሽ። እሺ፣ መልካም ምሽት ለሁለታችሁም። አሜና። ታዲያስ አዲስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። ፍጼ መጣ ቀልድ የለም ወይ እያለ ነው በአብዛኛው የሚመጣው ነገር። እንግዲህ ቅዳሜ እንደመሆኑ ወይ ጫት ተኮር ነው ወይ ሺሻ ተኮር ነው ወይ እኔ አይገባኝም፣ ወይ ከተማው በእንደዚ አይነት ነገር ስሜት ውስጥ በዛ ያለው ሰው ይዝናና አላቅም፣ ወይ ደግሞ ቀልዶች በዛ ነገር ይመቹም አላቅም። እና እንግዲህ የሚመጣው ነገር እንደዛ ስላልተመቼ ነው። ለምሳሌ እኔ ሺሻ ቤት ማፈንዳት የሚባል ነገር ታውቃላችሁ?
መፈንደት ምንም ፈነድ ቦምብ ትርችት ሺሻ ከመጨሱ በፊት ማፈንዳት የሚባል ነገር አለ አፈንዳልኝ ግዲ መጀመሪያውን አስጀምሮ ነው እና አማሙቆ መስጠት ማለት ነው እና ይሄን የሚያፈን እንደውም አንድ የሰማሁት እውነተኛ ታሪክ አለ አሜሪካ ነገር ሺሻ መታያ ፈነዳሽ ለሰው መስጠት እንደዚህ ካለሽ በኋላ ለሰው ማቅረብ ነው ስራውና ማፈንዳት ማለት ነው አዎ ያቀጣጠለሽ መስጠት ነው እና የሚገርም ይሄን ስራ እየሰራሽ በሰዓት 10 ብር ነበር የምታገኘው እና ሌላ ስራ በሰዓት 15 ብር አገኘች ጣላውን የተመለሰች ማፈንዳት የተሻለ የፈነዳው በፈነዳይ ሻልም በሚል ማለት ነው ይሄኛው እንግዲህ ማፈንዳ ስለማፈንዳት ይሄን ያል ከተባባልን ከ5 ሰዓት በኋላ ስለሆነ አድማጫችን መጨረሻው 38 የሆነ ነው የላከልን ቀልድ ምንድነው ሺሻ ቤት ነው ሁለት ጓደኛሞች እንግዲህ ሄቁጭ ብለው እዛው የሆነች ልጅ ተዋወቃሉ አንደኛውና ባጠገቡ ስለነበረች በቃ አጠገቡ ያለው ልጅ እንዴ ያግባባታል ከዛ በቃ ይዋደዳሉ ማለት ነው ሲዋደዱ የኔ ነች ብሎ አሰበና በመሃል ግን ሽንቱ ስለመጣበት ለሽንት ይወጣል ሲወጣ ሽንቱ ሲመለስ ያኛው ጓደኛው እየሳመ ይጠብቀዋል ማለት ነው ያቺው ልጅ እና ደንግጦ ምን ነው እንዴ ምንድነው ስለው አይ እስከ ተመጣላ ፈንዳል ብዬ ነው እስከ ተመጣ ያፈነዳውል ነው ይባል ሺሻ ነው እነቱን አስጀምሮ ሊያቀብ አማ መቄልስ ነው እዴ ዘመኑ ደርሷል አይ እንዴ ነው ፍጼ አረ አሪፍ ቀልድ አሪፍ ቀልድ ነው እውነት ከሆነ ይመረራል ቀልድ ከሆነ ግን ያስቃል ዘመናዊው ማድማጫችን መጨረሻው 38 የዮናስ ሞባይልን የ500 ብር የገንዘብ ስጦታ ብር አግኝታል አፈንዳለት በ500 ብር ፈስኪ ለፍጼ አዲስ በመተጀመረው ፊልም ላይ እኔ በሰራበት የቷጣ እንደሚሆን አልጠራጠርም ግን በክፍያ ስለማንስማማ አልሰራም ተብላል ማን ነው ይደፋ ለራስ እንደዚህ ዝቅ ያለ ግምት የሰጠ አድማጫችን መሰለኝ እንደኔ ከባድ ነው እዚህ ዳስታይት መስጠት ምክንያቱም የሚገርም አክተር ሊሆን ይችላል እኮ እኛ እዚህ ሆነ አይችልምም ብንል ደሞ መጥቶ ደግሞ መልሱኝ አሶጡኝ እባካችሁ ሊዶ ለቤት የሚልም ሊሆን ይችላል ግን ብዙ ያው የመለኮ ክቦች ላይ የተለያዩ አስተያየቶች ሰጣቸዋል እና በጣም በቃ ሰፈር ውስጥ አንደኛ ተዋናይ ነው ተብሎ ሲመጣ በቃ ዳኞች ፊት የተፈለገውን ያህል አለማድረግ ከዛ በኋላ እናንተን አስተያየት ደግሞ እግር ስር ወድቆ ተው ቤተሰብ ባይ ሰፈር ባይ ነው ቁረጡና በቃ ይቅር ብለው የሚለምኑ ይኖራሉ በጣም አሉ ኧረ ተው ብዙ አሉ አብዛኛዎቹን ያው ካላነሱ ችግር የሚፈጠርባቸው ከሆነ ብለን ምን ተውላቸው አሉ። ምክንያቱም እኛ በእነሱ መዝናናት አይደለም የምንፈልገው የሆነ በቃት ያላቸው ልጆች መጥተው ራሳቸውን አሳይተው ኢንዱስትሪውን እንዲቀላቀሉ ነው። ስለዚህ ሰፈር ሄዶ ጓደኞቹ የሚስቁበት የሚያለግጡበት ከሆነ ጉዳት ስላለው ብለን የምንተዋቸው አሉ። እኔ አይድል እንደተጀመረ ሰሞን ትዝ ይለኛል ናይት ክለብ ውስጥ በጣም ለበርካታ አመታት የሰራ ልጅ ነው የጋሽ ማህሙድ እንደሚጫወተው ካንቺ በቀር ሌላ በሞታልም እንዴ አንድምጾች እየጠጣ ስትሰማ እንዴ ትደነግጣለህ ጋሽ ማህሙድ አይደል እንዴ ምናምን በቃ እየጠጣ ነው የምትሰማውና እዛ አካባቢ ያሉ ሰዎች ያረ አይድል ላይ ለምን አትወዳደርም ይሉታል እንዴ የልብ ልብ ሰማና ያልጠጡ ሰዎችና በየቤታቸው ደም እየጠጣ አታዳምጥ መጠጥ በሌለበት ነው ፕሮግራሙ ሙዚቃ ምንድነው የሚሸፍነው በቃ ውድድር ላይ ቀርቦ ካንቺ በቀር ሌላ ሲል በቃ ቀንድ ቀንዱን ብለው ቀንድ ቀንዱን እንዳንተ ሁሉ አይነት እንደዚህ በጣም ልክ ያለውን ድምፅ ሰምተናና ቀማሉና ተፋረረ ማለት ነው ከዛ ፕሮግራሙ ቅዳሜ ተላለፈ ማታ ላይ የሚሰራበት ናይት ክለብ ያው ስራ አይደለ እና ሲሄድ በትልቁ ነው የጻፉት አፍረንባል አባረና ሄድ ብሎ የላኩት ሰዎች እንዴት ይስፈን በቃ ልክ ትጋሽ ማሙድን እንትን ሲል
ግን አንዳንዱ አንዳንዱ በቃ ካንተ ንሻለው የታጣሱ የቀቀና አይቶታል ካንተ ምን አመቀ ልጁ ህይወት ሁሉ ተመሰቃቀለና በቃ አይድርስ ሱ ፕሮግራም ይላልው ሱ ፕሮግራም የሰው ህይወት የሚያበላሽ ይብሉ የድሮ አይደል ማለት ነውና አንዳንዴ ደንቀላጋት ይችላል ايه بقى يسوم ما استهيت عندي اتشيل المهم ده ما التسكال ميلو النجر بايلا يمايت نجر منم اكو ما انشلاچو بزو نجروتش عالوكو عندو ادفرت بينجرو كذا بحالا ليلى يوت منجر قالو يهدا بزو سو كن ايله مايزو ايزو نو منبابالو نيا سوسايتي است ايزو ايزو نبابالالن گلجو تواطالت انتن يا اسو نگد انچ سرا بالمو يا ليون يچ يونت اكو او بزات اگر مياسترا ليون يچلال اتاوقوم بس بموسيقى ماون بوتا ليتاكل ديزاين نگرو شغاتمالو بزو بزوچو ام كزفن استوديو ساوت رجم امت استوديو است تقمتو كزفن هيوتي كزفن وچ لي نگر لي متالني يچلن بلو ዘፈኑ ጋር እየታገሉ ግን ዘፈኑ ነጠላ ዜማ ይለቁላ ምንም ሊመጣ ማሽል ነገር አለ ምናልባት ግን ደግሞ በሌላ ዘርፍና በሌላ ሙያ ደግሞ ተመርቀውም ጭምር ታለንቱ ኖሯቸው ደግሞ የተቀመጡ ልጆች አሉ እና እንደዚህ አይነት ነገሮች ያጋጥማል ሌላ ልክ ሌላ ዘርፍ ላይ ትተውት ሙዚቃውን ሌላ ዘርፍ ላይ ሲገቡ የተዋጣላቸው ስኬታማ ሰዎች ሆኖ ያጋጥማል እና እንደኔ እንደ ነገር አሁን እነዚህ ሰዎች መንገዳቸውን በጠቁማቸው ነው የሚያዋጣው ላንተም ለነሱ ግን እንዴት አትችልም ይባላል ምናምን የሚባል ነገር አለ እስቲ እንግዲህ ፕሮግራሙ ታዲያ አዲስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው በረራችንም አለ